የተከበራችሁና የተወደዳችሁ በዚህ በዓል የታደማችሁና ይህንን በዓል በአማራ ቴሌቪዥን በቀጥታ የምትከታተሉ ምዕመናን በሙሉ በቅድሚያ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን እያልሁ እንኳን ለአዲሱ ዘመን የሰላም የፍቅርና የአንድነት ዘመን አደረሳችሁ አደረሰን ለማለት ፈልጋለሁ። እነሆ ዛሬም የአምላክ ፈቃድ ሆኖ በዘመን ላይ ተሻግረን አዲሱን ዓመት በፍቅር በአንድነት እና በመደመር ስሜት ተዋጅተን በተቀበልንበት ማግስት በኢትዮጵያ ኦርቶዶክስ አማኞች ዘንድ የድል ማግስት የድል ምልክትና ምሳሌ ሆኖ ለሚከበረው የመስቀል ደመራ በዓል እንዲህ በአማረና በደመቀ መንገድ ሃይማኖታዊ እሴቱን ጠብቆ እንዲከበር መደረጉ ለከተማችንና ለክልላችን ብሎም ለሀገራችን ገጽታ ግንባታ ፋይዳው ከፍተኛ መሆኑን ለሁላችን ልንገነዘበው ይገባል። የዚህን ዓመት የመስቀል በዓል አከባበር ልዩ የሚያደርገው በአንድ በኩል በተገኘው ለውጥ በኦርቶዶክስ ሃይማኖት ተቋማት ውስጥ ከ20 ዓመት በላይ የውጭና የውስጥ ሲኖዶስ በሚል ተከፋፍሎ የነበረውን አንድ የሆነበት ከመሆኑም በላይ በዚህም ብፁዕ አባታችን አቡነ አብርሃም ላደረጉት አስተዋጽኦ በከተማ አስተዳደሩ ስም ላቅ ያለ አክብሮት ላመሰግን ፈልጋለሁ። በሌላ በኩል በእስልምና ሃይማኖት ተከታዮችን በመጅሊስና በመፍትሄ አፈላላጊ ኮሚቴ መካከል ለዓመታት ተከፋፍሎ የቆየው ልዩነታቸውን በማጥበብ በመቻቻል ችግራቸውን የፈቱበት ሁኔታ ከመኖሩ በላይ አዲስ የለውጥ እርምጃ በሀገር ደረጃ የፈነጠቀው የተስፋ ብርሃን በሚሊዮኖች የሚቆጠሩ ሀገር ወዳድ ኢትዮጵያውያን ልብ ውስጥ መነቃቃት ከመፍጠሩ ባሻገር ለዓመታት ተኮራርፈው የዘለቁ ወገኖች እንዲታረቁ፣ የታሰሩ እንዲፈቱ፣ የተለያዩ ወንድሞቻችንና እህቶቻችን እንዲገናኙ በማድረግ ብሔራዊ መግባባት ደረጃ ከፍ እንዲል አስችሏል። በሌላ በኩል ይህን በዓል ልዩ የሚያደርገው ህዝቡ በጉጉት የሚጠብቀው የበዓሉን 12ኛ ድርጅታዊ ጉባኤ የሚካሄድበት ዋዜማ ላይ የሚከበር በዓል በመሆኑ ነው። ይህም የሆነው ፍቅርና ይቅርታ፣ እርቅና ሰላም፣ አንድነትን የሚሉትን የለውጥ ሀሳቦች በጉልህ ማስተጋባትና ወደ ተግባር በመቀየር ውጤት ማስመዝገብ በመቻላችን ነው። በቀደምት የኢትዮጵያ ስልጣኔ ውስጥ የማይተካ ሚና ካሳረፉት ተቋማት መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳሚ ሚና ያላት ሲሆን በተለይም ሀገራችን ኢትዮጵያ የራሷ የሆኑ የዘመን አቆጣጠር የፊደልና አሃዝ ባለቤት ከማድረጉን ባሻገር የላቀ ሞራላዊ ከፍታ ያለውና ስለ መሰረቱ የጠበቀ ግብረ ገብነት ህብረተሰቡን በመገንባት ረገድ ቤተክርስቲያኗ ህያው የሀገር ባለውለታ ነች። ቤተክርስቲያኗ በዚህ ሳትወሰን የመስቀል ደመራ በዓልም ሃይማኖታዊ እሴቱን ጠብቆ ከጊዜ ወደ ጊዜ በደመቀ ሁኔታ እንዲከበር በማድረግም የመስቀል በዓል በዓለም የትምህርትና የባህል ማዕከል ማለትም ዩኔስኮ በዓለም ቅርጽነት እንዲመዘገብ በማድረግ ታሪካዊ ኃላፊነቷን ተወጥታለች። ኢትዮጵያና ህዝቧ ለሺ ዓመታት ባሳለፉት ከፍታና የቁልቁለት ጉዞዎችም ሁሉ ቤተ ክርስቲያኗ የሀገር አደራን ተሸክማ አሁን ለሚገኘው ትውልድ ለማስረከብ ከከፈለቻቸው ዋጋ ሁሉ ትውልድ የማይነጥፍ ምስጋና ሊቸራት ይገባል። ላቅ ያለ ምስጋናም ልናቀርብላት ይገባል። በአሁኑ ወቅት በዓለም ህብረተሰብ ዘንድ በስስት ከሚዳሰሱና ከማይዳሰሱ ቅርጾች መካከል የላሊበላ ውቅር አብያተ ክርስቲያናት የመስቀል በዓል አከባበር የሚገኙበት ሲሆን በኢትዮጵያ ከሚገኙት አብዛኛዎቹ የቱሪስት መዳረሻዎች በመጠበቅ የአክሱም ጽዮን ግዳመ መስቀል ያሬዳዊ ሙዚቃ ቅኝትና የትምህርትና የተፈጥሮ ሀብቶች ተጠብቀው የመኖራቸው ምስጢር የቤተ ክርስቲያኗ ምጡቅ እጅግ አሻራ ካፈረከቱት ካረፈባቸው መገለጫዎች ውስጥ ጥቂቶቹ ናቸው። ብፁዕ አባታችን አቡነ አብርሃም
የተከበራችሁና የተወደዳችሁ በዚህ በዓል ታደማችሁ አባቶች፣ እናቶች፣ እህቶችና ወንድሞች ምንም እንኳን የቤተክርስቲያን አመመናኖች በሀገር ግንባታ እና ጥበቃ ላይ ያበረከተችውን አስተዋጽኦ በዚህ አጭር ሰዓት መዘርዘር ከውቅያኖስ ውሃ በጭልፋ እንደመጨለፍ ቢሆንም ከቅርብ ጊዜያት ወዲህ እየተስተዋሉ ያሉ ችግሮች ግን አሳሳቢነታቸው ከፍ ያለና በቶሎ ሊቀረፍ የሚገባቸው በመሆኑ እንደ ትላንቱ ያሉ ዛሬም በየቤተ ክርስቲያኗ የሰላም የፍቅርና የአንድነት ፈውሶችን የሚሹ በመሆናቸው ከመንግስት ጎን በመሆን የድርሻን ኃላፊነት እንድትወጣ ስም በባህር ዳር ከተማ አስተዳደርና በራሴ ስም የከበረ ጥሪን አስተላልፋለሁ። ከተማችን ባህር ዳር ወደር የሌለው የተፈጥሮ ጸጎቿና ምስጉን ህዝቦቿ በዓለም ህዝብ የሚናፈቁ ለስራና ለኑሮ ምቹ ከሆኑ ከተሞች ተርታ እንድትሰለፍ ካደረጓት ጥቂት ዓመታት ተቆጥሯል። ይሁንም እንጂ በከተማችን ከሚስተዋሉት ዘርፈ ብዙ ማህበራዊና ኢኮኖሚያዊ ምርታዎች ባሻገር መሳ ለመሳ ሆነው የሚታዩ አንዳንድ ችግሮች የከተማችን እና የነዋሪዎቿን ሰላም እና ዝና የሚያጠልሹ የከተማዋን የማይመጡን በመሆኑ ሳይውሉ ሳያድሩ ሊታረሙ ይገባል። በመሆኑም ካለፉት ዓመት ጥቂት ወራት ወዲህ የለውጥ እርምጃው ከጨለማ ወደ ብርሃን፣ ከጭቆና ወደ ነጻነት፣ ከመከፋፈል ወደ አንድነት፣ ከድህነት ወደ ብልጽግና በመላ ሀገራችንና በከተማችን ላይ የጎመራውን የፍቅር የመደመርና የመሻገር የለውጥ ጉዞ ይሰምር ዘንድ የሃይማኖት አባቶች፣ ምሁራን፣ ነጋዴዎች፣ የፍትህና የጸጥታ አካላት፣ ውድ ወጣቶችና ሴቶች እንዲሁም መላው የከተማችን ነዋሪዎች ለከተማችን ሰላምና ልማት እና ብልጽግና ከመቼም ጊዜ የበለጠ ሁሉንም አካታ የያዘችውን የሀገራችን ኢትዮጵያን በሁሉም የምታጌጥ በታላቅነቷ ጸንታ እንድትቀጥል ርብርባችሁ እንድታደርጉ በአክብሮት እየጠየቅኩ በድጋሜ መልካም የመስቀል ደመራ በዓል እንዲሆንላችሁ ልባዊ ምስጋናዬን እገልጻለሁ። በመጨረሻም ይህ ፕሮግራም እንዲሳካ ጥረት ላደረጋችሁ የጸጥታ ኃይሎች፣ ወጣቶች እና አባቶች እጅግ ላመሰግናችሁ እፈልጋለሁ። መጪው ጊዜ ለሀገራችን ብሩህ ነው። ኢትዮጵያንና ሕዝቦቿን ፈጣሪ ይባርክ። አመሰግናለሁ።